ተነስተልን ተመልካቾች እንደምን አላችሁ? ከፕራይም ሚዲያ ፕራይም ወቅታዊ ዝግጅታችን አሁን ወደ እናንተ መድረሱን ይጀምራል። በዛሬው የፕራይም ወቅታዊ ዝግጅታችን ቆይታ እናደርግበት ርዕሰ ጉዳይ ስድስተኛው ሀገራዊ ምርጫ ከፊታችን ነው ያለው። ይሄንኑ መነሻ አድርገን መገናኛ ብዙሃን በምርጫው ወቅት ሊኖራቸው ስለሚገባ ሚና እንወያያለን። ለውይይታችን እንግዳ ጋብዘናል። እንግዳችን ሎሬት አማኑኤል አብዲሳ ይባላሉ። ከአዲስ አበባ ዩኒቨርሲቲ ስኩል ኦፍ ጆርናሊዝም ላይ ጋብዘናቸው ከሳቸው ጋር ባነሳነው ርዕሰ ጉዳይ ዙሪያ የተለያዩ ሐሳቦችን እንለዋወጣለን። ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። እኔ ወብርስ ተሰማ ነኝ። መልካም ጊዜ። ሎሬት አማኑኤል እንኳን ወደ ፕራይም ወቅታዊ ጥሪያችን አክብረው በደህና መጡ። በቅድሚያ አመሰግናለሁ። መልካም። እንግዲህ ቀደም ሲል እንዳነሳሁት የምንወያይበት ርዕሰ ጉዳይ ምርጫና የመገናኛ ብዙሃንን ሚና የተመለከተ ነው። እንግዲህ መገናኛ ብዙሃን በምርጫም ወቅት ሆነ አጠቃላይ በማህበረሰብ ውስጥ ባላቸው እንቅስቃሴ ሚና ኢምፓርሻል መሆን አለባቸው፣ ገለልተኛ መሆን አለባቸው የሚል ነገር ተደጋግሞ ይነሳል። ይህ ደግሞ በምርጫ ወቅት እጅጉን አስፈላጊ እንደሆነ ነው የሚነገረው። እና እስቲ ለመግቢያ ያህል ሚዲያ ኢምፓርሻል መሆን አለበት ስንል ምን ማለታችን ነው የሚለውን ኮንሰፕት በማየት እንጀምር። አመሰግናለሁ። ይሄ እንግዲህ ሀገራዊ አጀንዳ ሆኖ እንድንነጋገርበትና አንድ አይነት የአሰራርና የአመለካከት አካሄድ መኖሩ አስፈላጊ መሆኑ ይመስለኛል ለዚህ ውይይት መነሻና የዚህ የአገር አቀፍ ምርጫ በተለይ የ2013 ለእኛ አገር በጣም ወሳኝ ነው። ወሳኝ የሚያደርገው ምንድን ነው? በሽግግር ላይ ያለች አገር ስለሆነች ይህንን ሽግግር እንደሚገባ የታሰበለትና የታለመለትን ዓላማ ለማሳካት የሚያስችል ምርጫ ተብሎ ተስፋ የተጣለበት ነው። ስለዚህ ይህንን ህዝብና አገርን ያሻግራል ብለን የምናስበውን ምርጫ የታሰበለትን ዓላማ እንዲፈጽም ለማድረግ የሚዲያ ወይንም የብዙሃን መገናኛ ድርሻ በጣም ከፍተኛ የተለየ ኃላፊነት፣ የተለየ ተጠያቂነት፣ የተለየ ሙያዊ አመለካከትና አሰራርን የሚጠይቅ በመሆኑ ነው። ስለዚህ ትክክለኛውን ዘገባ ለመዘገብ ትክክለኛውን ሚዛኑን የጠበቀ ዘገባ ለመዘገብ ስለ ምርጫው ትክክለኛውን ኢንፎርሜሽን ለህዝቡ ለመስጠት መራጩም ተመራጩም ትክክለኛ ኢንፎርሜሽን ይፈልጋል። ተመራጮች ስለ ፖሊሲያቸው ትክክለኛ ፖሊሲያቸው አገሪቱን የሚጠቅም ፖሊሲ አገሪቱን የሚያሻግር ፖሊሲ አገሪቱን ወደ ሰላምና ወደ ደህንነትና መረጋጋት የሚያመጣ ፖሊሲ ይዘው ነው የሚመጡት። መራጩ ደግሞ ካለበት ችግር ለመውጣት አገሪቱን እንደሚገባ ዜግነት መብቱ ተከብሮ እንዲኖር እነዚህን መሰረታዊ መብቶችን ለማክበር የሚያስችል ለማስከበር የሚያስችል የመንግስት መዋቅር መኖሩን የሚፈልገው። ስለዚህ ሚዲያ ይህንን ምርጫ አስመልክቶ የምርጫውን አስፈላጊነት የሽግግር ጊዜ ስለሆነ የሚፈልገውን ውጤት ለማምጣት ምርጫው ነፃ፣ ተአማኒና ተጨባጭ የሆነ ውጤትን እንዲያመጣ ለማድረግ የብዙሃን መገናኛ ጋዜጠኞች ወይንም በምርጫው የሚሳተፉ ጋዜጠኞች ተልእኮ በጣም ከፍተኛ ነው። ለዚህ ነው እንግዲህ
ከዘገባው በፊት መጀመሪያ ውቀት ያስፈልጋል ይያስባለሁ። ለምን? ይሄ ውቀት ምርጫው የሚያስፈልግበት ውቀት። የምርጫው ውጤት አስፈላጊነት። የተሳካ ውጤት የሚፈልገውን ውጤት ቻና ሀገር ለማሻገር የሚያስችል ውጤትና አጀንዳ ለማስፈጸም የሚያስችል ውቀት ያስፈልጋል። በዚህ ውቀት ላይ ካልተመሰረተን አስቸጋሪ ነው። ምክንያቱም እለት እለት ምን ሰራው ዜና እለት እለት ምን ምናቀርበው ዘገባ ብዙም ከአየር ሰዓት መሙላት ውጪ ብዙም ልንጠነቀቅ እንደት ብዙም ግድ ላይ ለን የሚችሉ ብዙ ነገሮች ይኖራሉ። ለዚህ ምርጫ ግን የተለየ ኃላፊነት የተለየ ተጠያቂነትና የሞያ ግዴታ አስፈላጊ ነው። ያንን ነው ሚዛኑን የተበቀ ትክክለኛ ወቅታዊ የሆነ አስፈላጊ የሆነ ኢንፎርሜሽን ለመስጠት የሚያስችል ቁመና ያስፈልጋል ምንለው። መልካም እንግዲህ ቀደም ሲል እንዳልነው ሚዲያዎች በየለተለት ለህዝቡ መረጃዎችን በማድረስ ስራቸው ህዝቡን በማስተማር ህዝቡን በማሳወቅ አጠቃላይ ስራቸው ውስጥ ከሙያው ጋር የተያዙ መርሆች አሉ። መሰረታዊ መርሆች እዚህ ውስጥ ቀደም ሲል ያነሳነው የገለልተኝነት ጉዳይ እንደዚሁም ኮገንተኝነት የጸዳ የመሆን የታማኒነት ለእውነት ቅድሚያ የመስጠት ምንላቸው በሙያው ስር ምንዘረዝራቸው በርካታ መርሆች አሉ። በምርጫ ወቅት ደግሞ በተለይ በሶስት ጊዜያት በሚዲያዎች የሚሰሩ ስራዎች ትኩረት የሚደረግባቸው ነው። አስቀድሞ ከምርጫው በፊት ያለው አለ ፕሪ ኤሌክሽን እንደዚሁም ደግሞ አክቹዋሊ የምርጫው ጊዜ የሚሰራው በምርጫ ወቅት እንደዚሁም ፖስት ኤሌክሽን ያሉ የሚዲያ ስራዎች እነኚህ ሶስቱ መሰረታዊ እንደሆኑ ይነሳልና እዚህ ላይ ሚዲያዎች ሊኖራቸው የሚገባው ኢንጌጅመንት ምን መምሰል አለበት የሚለውን በተለይ መሰረታዊ ነገሮች ቢኖሩም አሁን የኛ ሀገር ካለችበት ሁኔታ አንጻር የኛ ሀገር አጠቃላይ የፖለቲካ ቁመናም እንደዚሁም የሶሺዮ ካልቸራል ስትራክቸሩም ከሚፈልገው ዲማንድ ከሚያደርገው ነገር አንጻር እነኚህን መሰረታዊ የሙያ መርሆች ከምርጫ ከሚፈልጋቸው ያዘጋገብ መርሆች ጋር አንድ ላይ አድርጎ ከኛ ጋርም ቀደም ሲል ከተጠቀስኳቸው መሰረታዊ ነገሮች አንጻር ምን መምሰል አለበት በእነኚህ ሶስት ወቅቶች በተለይ የሚዲያዎች ኢንጌጅመንት ለማንሳት እንደሞከርኩት የዘንድሮ ምርጫ ለየት የሚያረገው አንዱ የሽግግር ወቅት ውስጥ ነው ያለነውና ቀደም ብሎ የተደረጉት ምርጫዎች ቻና ሀገር ሊያሻግሩ ባለመቻላቸው አሁን ግን ወሳኝ ቦታ ላይ ነው ያለችውና ይሄንን የማሻገሩን ተልእኮ በኃላፊነት መወጣት የሚያስችል ቁመና ያስፈልጋል ያልኩት ለዛ ነው። ይሄን ለማገዝ በአሜሪካን ኤምባሲ የተረዳና በጆንስ ሆፕኪንስ ተቋም በኩል የጋይድላይን ወጥቷል። የዚህን ምርጫ እንደ አንድ ማኑዋል የዚህን ምርጫ አፈጻጸም ሚዲያው ምን መሆን አለበት እንዴት መስራት አለበት እንዴት የዚህን የኛን ሀገር ምርጫ ከሌሎች ዓለም ላይ ከተካሄዱት ምርጫዎች ልምድ ወስዶ ሁኔታዎችን የምርጫውን ሂደት እንዴት ማሳለጥ አለበት የሚለው ነገር በኋላነት በዚህ ጋይድላይን ላይ ተቀምጧል። ስለዚህ የግልም የመንግስትም የሚዲያ ተቋማት በሌሎችም የኮሚኒቲም በሶሻል ሚዲያ በሌላም ያለው የሚዲያ አዘጋገብ በዚህ መርህ ነው መከተል ያለበት። ምክንያቱም እነዚህ ኃላፊነት የሚሰጣቸው ጋዜጠኞች ምርጫውን እንዲዘግቡ መቼም ሁሉም ስታፍ አይዘግብም። ስለዚህ የተመረጡ ኃላፊነት የሚሰማቸው ሲኒየር የሆኑ ፕሮፌሽናል የሆኑ ሪስፖንሲብል የሆኑ አካውንታብል የሆኑ ባለሙያዎች ናቸውና የተመደቡትም አሁንም የሚመደቡት
ስለዚህ እነዚህን ለማገዝ የወጣው ጋይድላይን የመጀመሪያው ኮንሰርኑ ይሄን ነው። ባለሙያ መሆን አለበት። ይሄንን ከየት አመጣን? ይሄ ጋይድላይንም ራሱ የተመሰረተው በዩኔስኮ ጋይድላይን ነው። ስለ ምርጫ ባወጣው ጋይድላይን ላይ ምን ይላል? ባክ ቱ ዘ ኦሪጂን ነው የሚለው። ኦሪጂኑ ምንድነው ብለን ስናይ የጋዜጠኝነትና የሚዲያው ፕሮፌሽናሊዝም ነው። ሙያዊነት ነው። በሙያ ላይ የተመሰረተ አሰራር ነው። ይሄ ደግሞ ስሙ እንደሚያስረዳው ፕሮፌሽናል ስንል ከመደበኛ የዜና ዘገባ ከዚህ ከሩቲን ሪፖርቲንግ ከዚህ ከቤት ሪፖርቲንግ ከምንለው ወጣ ያለ የኢንቨስቲጌቲቭ አቲቲዩድን የሚጠይቅ የምርመራ ጋዜጠኝነትን ችሎታና አቅም የሚጠይቅ ነው። ለምሳሌ እንደ አንድ ምሳሌ ማንሳት ምን ይችላል? ያልተመዘገቡ የምርጫ ተፎካካሪዎች ወይንም ፓርቲዎች አሉ ወይንም ራሳቸውን ያገለሉ የፖለቲካ ፓርቲዎች ሊኖሩ ይችላሉ። እነሱ የሚሰጡት ኢንፎርሜሽን አለ ባንድ በኩል። ጋዜጠኛው እነሱ የሚሰጡትን ኢንፎርሜሽን ብቻ እንደ እውነተኛ ኢንፎርሜሽን ይዞ እንደ ግብ ይዞ ማቅረብ እንትኑ ሚዛኑን መጠበቅ የሚያስችል አይመስለኝም። መጣራት አለበት። ከየት ነው የሚጣራው? ከምርጫ ቦርድ በዋናነት፣ ከራሳቸው ከፖለቲካ ፓርቲዎቹ የፈረሙት የተግባቡት የዚህ የምርጫ ስነ መግባር ደንቦች አሉ። ሌሎችም ፖሊሲዎች አሉ በምርጫ ቦርድ የወጡና በእነዚህ በሌሎችም የተጣራ የተረጋገጠ ኢንፎርሜሽኑ ትክክለኛ ኢንፎርሜሽን የሆነ ወቅታዊ ኢንፎርሜሽን የሆነ በመረጃ ላይ የተደገፈ ኢንፎርሜሽን የሆነ ይሄንን የማቅረብ ግዴታ አለበት። ይሄን ግዴታ ለመወጣት እንግዲህ ባለሙያ መሆን አለበት። የምርመራ ስራን የምርመራ ጋዜጠኝነትን የተለማመደ ወይንም የተለማመደች መሆን አለበት። ይሄንን ስንል ምንድነው? አቅምን የመገንባት አቅምን የማሳደግ ሙያዊ ኃላፊነትና ተጠያቂነት ያለበትን አሰራር የተከተለ ባለሙያ ቢዘግበው የበለጠ የሚፈልገውን ውጤት ማምጣት ይችላል። ለዚህ ነው እንግዲህ ምርጫ አሁን ይሄ 2013 በሶስት ቦታ የተከፈለ ነው። በተለይ ለሚዲያ በሶስት ቦታ የተከፈለ የምርጫ ሂደትን መከታተልና መዘገብ ነው። የመጀመሪያው የምርጫ ሂደት ከምርጫው በፊት የሚደረጉ ቅድመ ዝግጅቶች ናቸው። ሰፊ ነው። በጊዜም ረገድ ሰፊ ነው። በዝግጅትም ረገድ ሰፊ ነው። ስለዚህ የሚጠይቀውም ከፍተኛ ተሳትፎ ነው። ለምን? የመጀመሪያው ምዕራፍ ላይ የተበላሸ ውጤት ከሆነ በምርጫው ጊዜና ከምርጫው በኋላ በሚመጡት ውጤቶች ላይ ተጽዕኖ ስላለው ማለት ነው። ስለዚህ ቅድመ ምርጫ ላይ ሰፊ ጊዜና ሰፊ ዝግጅት ነው ያለው። ሰፊ ስራ ነው ያለው። እነዚህን ሙያዊ በሆነ መንገድ ተከታትሎ መዘገብ ነው። ለምሳሌ ሁለት ፓርቲዎች ወጥቷል ከምርጫ። ህዝቡ ጥያቄ ውስጥ ነው ያለው። ለምንድን ነው የወጡት? በብሔር በመደራጀታቸው ነው? ይሄንን መራጩን ህዝብ ከነሱ ኋላ ያለውን መራጭና ደጋፊውን እድል ለማሳጣት ነው? ምንድን ነው የሚለው ብዥታ አለ። ይሄን ብዥታ ማስተካከል በጣም ከፍተኛ ኃላፊነት የሚገባው የምርመራ ስራ ያስፈልጋል። ትክክለኛውና በእውነት ላይና በመረጃ ላይ የተደገፈ መረጃ መስጠት አስፈልጊ ነው። ብዥታውን ማስወገድ አስፈልጊ ነው። ካልሆነ ወዴት ይሄዳል? ወደ ምርጫው ጊዜ ይሄዳል። ወደ ሁለተኛው ምዕራፍ ይሄዳል። ወደ ምርጫው ውጤት ላይም ይሄዳል። ወደ ሶስተኛውም ይሄዳልና እዚ ላይ የቀድመ ምርጫው ላይ ትክክለኛ ኢንፎርሜሽን፣ ትክክለኛ ትምህርት፣ ትክክለኛ መረጃ የተሟላ ሚዛኑን የጠበቀ በእውነት ላይ የተመሰረተ በምርመራ ጋዜጠኝነት ላይ የተመሰረተ መረጃ ከሆነ
እነዛ በመርጫና ድህረ መርጫ ውጤት ላይ የሚመጡ ወይንም የሚከሰቱትን ችግሮች ማቃለል ይቻላል። ችግሮቹን ከወዲሁ ማስወገድ ይቻላል። ምክንያቱም ችግሩን ማወቅ ግማሽ መንገድ ነው እንደሚባለው ማለት ነው። መልካም። እንግዲህ አሁን በዚህ ማብራሪያ ውስጥ በተለይ የምርጫ 2013 በሚዲያው በኩል የሚኖረው ምርጫውን ያዘጋገው ሁኔታን በተመለከተ ከሌሎች ደጋፊ አካላት ጋር በመሆን ለዚህ ምርጫ በተዘጋጀው ጋይድላይንስ ውስጥ ለሙያው ለሚፈለገው ስራ ብቁ የሆነ ባለሙያ እንዲመደብ ከማድረግ ጋር በተያያዘ በተለይ ሰፊ የነካኩት ነገር አለ። ከዛ ባለፈ ግን በተለይ በሚዲያ ስራ ውስጥ ሁለት እንደ እንግዲህ በርካታ ወሳኝ ምንላቸው ነጥቦች ሊኖሩ ይችላሉ። ሁለቱ ላይ እናተኩርና የዚህ የሪፖርቲንግ እና የአጀንዳ ሴቲንግ ጉዳይ ላይ አጀንዳ ሴቲንግ እና ሪፖርቲንግ በመርጫው ላይ አንድ ሚዲያ ሃውስ የሚከተለው የሪፖርቲንግ ስታይልም ሆነ የአጀንዳ ሴቲንግ ሁኔታ ያላቸው ኢንፍሉዌንስስ ምን ድረስ ነው የሚለውንና ለምን ፈልጋቸው ቀደም ሲል በተነጋገርንባቸው መርሆች መሰረት ለትክክለኛው አላማ የዚህ የፕሮፌሽናሊዝም እንትኑን አስጠብቆ ከመሄድ አንፃር ምን አይነት ቅኝት ነው ሊከተሉ የሚገባው ሚዲያዎች በእነኚህ ሁለት ነጥቦች ላይ በተለይ? አዎ፣ ይሄ የሙያዊ መሰረት ሊኖረው ይገባል ያልነው ለዛ ነው። ያ ቢኖር ምንድነው ለምርጫው ዘገባና ሪፖርቲንጉና ለዚህ ለአጀንዳ ሴቲንጉ ባለሙያ ይሄን ሊሰራ የሚችል ይሄንን ኢንፎርሜሽን ወደዛኛው ወደ አጀንዳ የመቀየር ወደ ህዝብ ጉዳይ ለመቀየር የሚያስችል ችሎታ አቅም ይኖራል ማለት ነው። ስለዚህ ሙያዊ ብቃትና ሙያዊ ስነ ምግባር አስፈላጊዎች ናቸው። ለምሳሌ ምን ይላል ማልኮም ኤክስ የሚባሉ በ1960ዎች ውስጥ የሰብአዊ መብት ተሟጋች የነበሩ አፍሪካዊ አሜሪካዊ ሚዲያ ኃይለኛ ነው ፓወርፉል ነው ብሎ አሉ። እንደሳቸው አገላለጽ ምንድነው ማንኛውም ነገር የሚጀምረው ከሰው አምሮ ነው። ስለዚህ ሰላምም ይሁን ሌላም ቢሆን የሚጀምረው ከሰው አምሮ ነው። በሰው አምሮ ላይ መስራት አስፈላጊ ነው። ሚዲያ ደግሞ ፓወር አለው አቅም አለው በሰው አምሮ ላይ ለመስራት። አቅም ካለው አቅሙን ተፈጻሚ የሚያደርገው የሙያ ብቃትና የሙያ ችሎታ ያለው ባለሙያ። ስለዚህ እኚህ ሰው ምንድነው የሚሉት ሰፋ ሲያረጉ ክርክራቸውን ህዝቡ ድምጽ አለው ነው የሚሉት ለምርጫ ከሆነ ሚዲያ ደግሞ አምፕሊፋየር አለው። ምንድነው ስራው ማለት ነው? ማጉላት ነው። የአጉሊ አምፕሊፋየርን እዚህ አስቀምጠሽ ለምትፈልጊው ነገር ካልተጠቀምሽበት በራሱ ምንም ማለት አይደል። ሚዲያ በራሱ ግብ አይደለም። ግብ የሚያረገው ግን ያ ትክክለኛው ኢንፎርሜሽን፣ ያ ትክክለኛው ዘገባ፣ ያ ትክክለኛው ስራ ለምርጫው የሚያስፈልገው ስራ በተገቢው መንገድ ሲካሄድ ነው። ስለዚህ ተገቢውን የማጉላት ስራ ተገቢውን የማድረስ ስራ ተገቢውን ምክንያቱም ለብዙዎች የማድረስ ካፓሲቲ ስላለው የማጉላትና የማስደመጥና የመደመጥ እድል ስላለው ይሄንን እድል ለምርጫ መጠቀም ነው። ይሄንን ለማድረግ ደግሞ የባለሙያው ውቀት ያስፈልጋል። የባለሙያው ስነ ምግባር ያስፈልጋል። የባለሙያው ችሎታ ያስፈልጋል። ከተነሳው ጋር ምንድነው አጀንዳ ሴቲንግ ምንለው? አጀንዳ ማረግ ምን ማለት ነው? የግለሰብን ሐሳብ ሰብስቦ የግለሰቦችን ሐሳብ ሰብስቦ ለምሳሌ የፖለቲካ ፓርቲዎችን ሐሳብ ለዚህ ሀገር ይጠቅማል ለዚህ ህዝብ ይጠቅማል ያሉትን ሐሳብ ወደ ህዝቡ ሐሳብ ከፍ ማረግ ማለት ህዝቡ የኔ ነው ብሎ የሚያስበው ሐሳቤ ነው
ይሄ ልክ ነው አጀንዳው ልክ ነው ጉዳዩ የኔ ጉዳይ ነው እኔን ይወክለኛል ብሎ እስከሚያስብ ድረስ የመስራት ነው ይሄን መስራት ደግሞ ባለሙያ መሆን ያስፈልጋል አቅም ያስፈልጋል ልምድ ያስፈልጋል ትምህርት ያስፈልጋል ዕውቀት ያስፈልጋል ስራውን ይተክቶ በስነ ምግባር መስራት ያስፈልጋል ለዚህ ነው ምርጫውን በተለይ 2013 ምርጫ ሁሉም ሊዘግብ አይችልም ስለዚህ የተመረጡ ጋዜጠኞች በችሎታቸው በልምዳቸው በትምህርታቸው በስካሁን ባላቸው ተሞክሯቸው የተሻሉ ናቸው ተብሎ የሚታሰቡት ዴስክ ተዘጋጅቶ በየሚዲያ ተቋማቱ እነዚህ ጋዜጠኞች ይዘግባሉ ኃላፊነትና ተጠያቂነትን ያቃሉ ብለን እናስባለን እንደዚህ አይነት አቅም የመፍጠር ማለት ነው በየሚዲያ ተቋማቱ ፕራይም ታይም የራሱ ዴስክ አለው ይሄንን ኃላፊነት ይወጣሉ ተብሎ የሚታሰብባቸውን ጋዜጠኞች አዘጋጅቶ እስካሁን ካላዘጋጀ ያዘጋጃል ማለት ነው ስለዚህ እነዚህ የተመረጡት ጋዜጠኞች ችሎታ ያላቸው ባለሙያ ናቸው ልምድ ያላቸው የተባሉት ጋዜጠኞች ደግሞ የሚመሩት በራሳቸው ልምድና በራሳቸው ሙያ እስካሁን ባካበቱት ብቻ አይደለም የምርጫ ቦርድ ደግሞ ያወጣው የሚዲያን ተሳትፎ በሚመለከት ያወጣው ያፈጻጸም የስነ ምግባር ደንብ አለ እሱን ደግሞ ማወቅ ያስፈልጋል መመዝገብ ያስፈልጋል የምትወኪውን ድርጅት ፕራይም ሚዲያ ተቋምን ወክለሽ ነው የምትሄጂው ከተመረጥሽ የምትዘግብ ተጠያቂነቱና ኃላፊነቱ ከምን ጊዜውም የበለጠ ነው የሚሆኑ ስለዚህ በሙያ ስነ ምግባርና በሙያ ችሎታ ብቃት ላይ የተመሰረተ ቢሆን ምንፈልገውን የምርጫ ውጤት ሊያስገኝ የሚችል ተሳትፎ ሊኖረዋል ብለን ገምታለን እንደው አጀንዳ ሴቲንግ ላይ ትንሽ ኤምፋሳይዝ ለማድረግ ያህል ግን ወደ አጀንዳነት የሚመጡ ሐሳቦች ቅድም እርሶም ለመተንተን በመከሩት ልክ በዛ መንገድ የሚመጡ ሐሳቦች ሊኖራቸው የምርጫውን ሰላማዊ ተአማኒነት ወይም ደግሞ የምርጫውን አጠቃላይ ሰላማዊ እንቅስቃሴ ከመንገድ የማስወጣትና በትክክለኛው ትራክ ላይ ደግሞ እንዲሄድ ከማድረግ አንጻር ያላቸውን ኢንፍሉዌንስ ትንሽ ብናየው ምክንያቱም አጀንዳ ሴቲንግ ላይ ቀደም እንዳለው ከሙያዊ ብቃት ጋር ጋዜጠኞች ፍሪ ሆነው የሙያዊ መርሆችን ብቻ ተግባራዊ ያደረጉ በሙያዊ መነጽር ብቻ ነገሮችን እየመዘኑ የሚሰሩበትን የሚዲያ ላንድስኬፕ እኛ ሀገር ብዙም የለንም በሚል ስለሚነሳ የሚዲያ ተቋማት ራሳቸው ያላቸው ኢንተንሽን የተቋቋሙለት ሰርቭ ሊያደርጉት የሚፈልጉት የራሳቸው የሆነ ሐሳብና ፍላጎት አላቸው በሚልም ስለሚነሳ ከዚህ አንጻር እኛ ሀገር ካለው ተጨባጭ ሁኔታ አንጻር አጀንዳ ሴቲንግ ላይ ምን ያህል የምርጫውን ሂደት የመወሰን ሁኔታው ኢንፍሉዌንሱ ምን ድረስ ነው ከመስመር እንዳይወጣስ ምንድነው ጥንቃቄው እንግዲህ ሰፋ አድርገን ካየን አጀንዳ ሴቲንግ ዳይናሚክሱ ሶስት ቦታ ነው የሚያጠነጥነው ለምሳሌ ሚዲያ የራሱ አጀንዳ አለው የማስተማር የማሳወቅ የማዝናናት የሚባሉ አሁን ደግሞ የልማት ህዝብ የራሱ አጀንዳ አለው የራሱ ጉዳይ የራሱ ኢሹ የራሱ የልማት ጥያቄዎች የሰላም ጥያቄዎች የፖለቲካ ጥያቄዎች የደህንነት ጥያቄዎች ሌሎችም ሊኖሩት ይችላል መንግስትም ፖሊሲ አጀንዳ አለው ስለዚህ ሚዲያው የማንን አጀንዳ ነው የሚያስፈጽመው እንደለው የማንን ጉዳይ ነው የሚያጎለው የማንን ጉዳይ ነው ቅድሚያ የሚሰጠው አንደኛው ቁጥር ላይ የሚያመጣው ይሄንን የሚዲያው የኤዲቶሪያል ፖሊሲ ጋይድ ያረጋል ኤዲቶሪያል ፖሊሲው ሁሉ ጊዜ እኔ የሌሎቹን ነው ማቀው የፕራይም ሚዲያን አላቀም የሌሎቹ ግን አንደኛው ላይ የልማት ዜናዎችን ማቅረብ ነው እንግዲህ ልማት ስንል በጣም ሰፊ የሆነ ጽንሰ ሐሳቡ ሰፊ ስለሆነ ማለት ነው ስለዚህ ከዚህ ከልማትና ከዚህ ሀገራዊ አጀንዳ አንዱ ምርጫ ነው ወደዚህ ለማምጣት ምርጫን እንደ አጀንዳ
የሁሉም የማድረግ ተልእኮ ማለት ነው መፈጸም ያለብን። ምርጫ አሁን በሽግግሩ ወቅት የሚካሄድ ወሳኝ ምርጫ መሆኑ ማንንም ይፈይዱ መራጩን ተመራጩን አገር የሚመሩትን ነገ ደግሞ ምን ሊመጣ ይችላል? ምን አይነት ሲስተም ነው የሚመጣው? ምን አይነት አደረጃጀት ነው የሚመጣው? የሚለው ለመወሰን የሚያስችል ውጤት ነው የሚያመጣው። ስለዚህ ወርልድ ቪዋችን የተቃኘ መሆን መቻል አለበት። የጋዜጠኛው እና የሚዲያው ወርልድ ቪው ከራሳቸው ያለፈ የህዝቡን የግለሰቦችን የኤክስፐርቶችን የባለሙያዎችን አስተሳሰብና አመለካከት እንደሚገባ ወስዶ ይሄንን አገራዊና ህዝባዊ አጀንዳ ማድረግ ህዝባዊና አገራዊ ጉዳይ የማድረግ ቅድሚያ የመስጠት ቀዳሚ አጀንዳ ቀዳሚ ጉዳይ የማድረግ ቀዳሚ ኢሹ የማድረግ ጉዳይ ሁሉ ማስተያየት ሁሉ ማስተሳሰብ የህዝብ አጀንዳ ሊሆን አይችልም። ብዙ አሉ ግን መምረጥ መቻል ራሱ ሞያዊ ችሎታን ይጠይቃል። ያሉትን ካሉት ኢሹዎች ካሉት ጉዳዮች ካሉት የተያዙ አጀንዳ ተብሎ የተያዙት በግልም ይሁን በቤተሰብም ይሁን በኮሚኒቲ በማህበረሰብም ይሁን በሀገር አቀፍ ደረጃ የተያዙት ብዙ አሉ። ብዙ አጀንዳዎች አሉ። ብዙ የሰረጹ ከጊዜ ብዛት የጸረሱ የሚዲያ ድርሻ ምን ያህል እንደሆነ ባናውቅ እነዚህን አጀንዳዎች ወደ ሰው አምሮ ለማምጣትና ሰው አምሮ ላይ ለማሰባ ድርሻ ሊኖረው ይችላል። የተወሰነ ድርሻ ሊኖረው ይችላል። አሁን ደግሞ በሶሻል ሚዲያ የመጣው ተጨማሪ እንደ ጥሩ አጋጣሚ ነው የምናየው እንደ መጥፎ አጋጣሚ ነው የምናየው። እንዴት አድርገን ሜይንስትሪም እናደርጋለን? ወደ ዋናው ሚዲያ እንዲመጣ ወደ ዋናው ሚዲያ ኃላፊነትና ተጠያቂነት እንዲኖር ለማድረግ ምን መስራት አለብን የሚለውም ቻሌንጅ የራሱ በዚህ በመርጫው ወቅት። ምክንያቱም በ2008 እንደ ፈረንጆች አቆጣጠር በኬንያ የተደረገው ምርጫ እዛ በድረ ምርጫው በአንድ ኤፍኤም ጋዜጠኛ ኃላፊነት በጎደለው ዘገባ ከ1000 በላይ ሰዎች ዜጎች የተገደሉበት እልቂት የተፈጸመበት እና ምርጫው እንደገና እንዲቀየር የተደረገበት ነውና እንዲህ አይነት ኃላፊነት የጎደሉ አሰራሮችን እንደ አጀንዳ የህዝብ አጀንዳ ሳይሆን የሀገር አጀንዳ ሳይሆን ህዝብንም ሀገርንም የማይጠቅም አጀንዳ ነገር ግን የተወሰነ የቡድን አባላት ወይንም የጉሳ አባላትን ሊጠቅም ይችል ይሆን አላቀም የተጎዱት እነማን ናቸው የጠፋው ንብረት የማን ነው ስንል መቼም መንግስት ያንን ሁሉ ይዞ አይሄድም። የህዝቡ ነው ህዝቡ የሚጠቀምበት ነው ዜጋው ነው። ስለዚህ እንደዚህ አይነት ኃላፊነት አንድን ጉዳይ አጀንዳ የማድረግ ቀደም ተከተል በእውቀት ላይ የተመሰረተ ቢሆን በሙያ ላይ የተመሰረተ ቢሆን ወሳኝነት አለው እንጂ አንድ ጉዳይ ጥሩ ስለሆነ አንድ አስተሳሰብ ጥሩ ስለሆነ አጀንዳ ይሆናል ወይንም አጀንዳ ይሁንልን ብለን ብዙ አይተናል እስካሁን ድረስ። ብዙ ብንሞክር ውጤቱ የተሻለ ላይሆን ይችላል ውጤቱ የከፋ ሊሆን ይችላል። ነገር ግን በዚህ አጀንዳ ሁሉም የጋራ አመለካከት ቢኖር ያለው ውቀት የጋራ ቢሆን የሚዲያውም የህዝቡም በተቻለ መጠን የተስተካከለ አመለካከት ቢኖር ብቻ አሁን ሽግግር ላይ ነች ጃገር ሽግግር ላይ ነች የሚለው እኮ የጋራ መግባባት ካልተፈጠረ የጋራ አጀንዳ ካልሆነ አስቸጋሪ ነው። ልክ ኮቪድ ተወሰነውን ለመጉዳት የመጣ አይነት የሌላ አይነት ተብሎ የመዘናጋት ሁኔታ እንደተፈጠረ ሌላ አጀንዳ ኔጌቲቭ አጀንዳ። ስለዚህ የትኛው አጀንዳ ነው ትክክለኛው አጀንዳ የትኛው አስተሳሰብ
የትኛው ፖሊሲ ነው በእንድ ይሻላል እንደው ዝቅ አርገን አጀንዳ ሁሉም ብዙዎቹ ተነጋግረው የተስማሙበት ሊሆን ይችል ይሆናል። እዚህ ጋር ግን ወደዛኛው ደረጃ ለማድረስ የሚያስችል የትኛው ጉዳይ ነው ቅድሚያ ሊሰጠው የሚገባው? ሰላምና መረጋጋት ነው? ለሽግግር መስራት ነው? የተሻለ ውጤት እንዲመጣ በመርጫው ለመርጫው ዋጋ መክፈል ነው? እነዚህ አጀንዳዎች ናቸው። እነዚህ ጥሩ ጥሩ አስተሳሰቦች ናቸው። በደንብ ተቃኝተው በደንብ ሚዲያ ስራ ላይ ቢያውል ጥሩ። እዚሁ የአጀንዳ ጉዳይ ላይ እሱን ካነሳን አይቀር አንድ ነጥብ እኔ በዚህ ውስጥ በምርጫ ጊዜ ውስጥ ግጭት የተለመደ ነው። እሱንም አቮይድ ከማድረግ አንጻር ነው አንደኛውም የሚዲያዎች ሚና በሚልም ያነሳን ያለ ነው። እና በግጭት ውስጥ ደግሞ ሚዲያዎች ይሄ በአለም አቀፍ ትልልቅ በመንላቸው እንደ ምሳሌ እንደ አብነት በመናነሳቸው በተለይም በዚህ በሙያዊ ኢንተግሪቲ ትልቅ ደረጃ ደርሰዋል ተብሎ የሚጠቀሱ አለም አቀፍ ሚዲያዎችም የሚፈረጁበት ጉዳይ ነው። ግጭት ላይ ሁለት አካላት በሚጋጩበት ጊዜ የዚህ ፕሮፌሽናል ኢንተግሪቲውን ባይተውትም እንኳን እሱን የሚያሳማሱን ጥያቄ ውስጥ የሚከት ነገር ባይገቡ እንኳን ከጀርባ ግን ፍላጎቶቻቸውን የማንጸባረቅና በዛ ግጭት ውስጥ ራሳቸው እንደ ትልቅ አክተር ሆነው የሚወጡበት አጋጣሚ እንዳለ ይነሳልና ብዙ ጊዜ ወይ ከአንደኛው ወገን ናቸው ወይም ደግሞ ከሁለቱም ወገን ሳይሆኑ አባባሽ የሆኑ ነገሮችን ግን የሚያሰራጩ ናቸው በሚል በተለያየ መንገድ ሲከፈሉ ይስማልና እኛም አሁን በምርጫ ዙሪያ ስለሆነ እየተነጋገርን ያለ ነው። ምርጫ ደግሞ በምርጫ ወቅትም ሆነ ከምርጫ በኋላ possibly ግጭቶችን ሊያስተናግድ እንደሚችል አንድ ትልቅ ሀገራዊ ሁኔታ ተደርጎ የሚታሰብ ጉዳይ ስለሆነ ከዛ አንጻር ምናልባት ልንማርበት የሚገባም ነጥቦች ሊኖሩ ይችላሉ። በሙያዊ ፕራክቲስ በተለይ ሚዲያው ላይ ብዙም ርቀት እንዳልተጓዝን ስለሆነ የሚነሳው እንደ ሀገር ከዛ አንጻር ሚዲያዎች የጀርባ ፍላጎቶቻቸው ከሙያዊ መርሆች ጋር የማስተራቆ ሂደት ላይ ምን ድረስ ነው መከየድ ያለበት? እስቲነኝና ዓለም አቀፍ ተሞክሮቹንም እናያቸው። አልጀዚራ እነሲ እነን ሳይቀር የሚፈረጁበት ጉዳይ ነው ይሄ ጉዳይ። በተለይ የዚህ የሚዲያ ሀገራችን ያለው የሚዲያ ላንድስኬፕ ትንሽ ለየት ይላል እያስባለሁ። በአሜሪካን አሁን ባለፈው በተደረገው የፕሬዝዳንታዊ ምርጫ አይተናል። ሪፐብሊካን ማን ነው የሚደግፈው? የትኛው ሚዲያ ተቋም ነው የሚደግፈው የሚለው? ዲሞክራቶች እንደየትኛው ሚዲያ ተቋም ነው የሚደግፈው ብለን ስናይ እነሱ የቅንጦት ነው ነው የሚለው። ለምንድን ነው የቅንጦት የሆነው? የዲሞክራሲ ተቋማቱ የጎለበቱ የተደራጁ ናቸው በዛ ሀገር። ስለዚህ ግለሰቦች እንደፈለጉ ቢባባሉ እንደ ፈረስ ጉግስ ውድድር ማለት ነው። ተወሰኑ ሰዎች ለዝናቸው የሚወዳደሩበት አይነት እንደዛ አይነት የቅንጦት ነውና የዲሞክራሲ ተቋማቱ የማይናጉ መሰረት ያላቸው የተደራጁ ናቸው። ስለዚህ ሃይ ማለት ይችላል። እኛ ሀገር ግን ትንሽ ለየት ይላል። ገና ወደዛ ደረጃ አልደረስንም። ሚዲያ ራሱ ጎራ ለይቶ የተከፋፈለበት የግል የመንግስት ነፃ የተባለ። ስለዚህ ጋዜጠኝነት የግል የለም፣ ጋዜጠኝነት የመንግስት የለም፣ ጋዜጠኝነት የማንም አይደለም ሙያ ነው። ስለዚህ አመለካከታችን ትክክል መሆን አለበት። አመለካከታችን የተስተካከለ መሆን አለበት። አመለካከታችን የተገራ መሆን አለበት። አመለካከታችን የተንሸዋረረ መሆን የለበትም። የምንሰራበት መስሪያ ቤት አይደለም። የትም ብንሄድ ልንሰራበት የምንችለው ሙያ ሊኖረን ይገባል። የትም ተቋም ብንሄድ። ስለዚህ ለምርጫው ይሄ አመለካከት በደንብ መስረጽ መቻል አለበት። ትክክለኛው አመለካከት
ምርጫው ያስፈልገናል። ሌላ ምርጫ የለን። ምክንያቱም አገሪቱን ለማሻገር ሌላ ምንም መንገድ የለንም። አሁን ምርጫው ደግሞ ከተካሄደ ሪሶርስ ሞቢላይዝ ያደረግንበት ብዙ የደከምንበት ብዙ ዋጋ የተከፈለበት ስለሆነ ምርጫውን አጀንዳ ማድረግ ለአሁንም ለሚያስፈልገን ለምርጫው ውጤትም ከምርጫው በኋላ ለሚመጣው ለድህረ ምርጫም አስፈላጊ ነው። ይሄንን እንግዲህ አጀንዳ ማድረግ አስፈላጊ ነው። ሚዲያው ራሱ የተመረጡ ሰዎች ወይንም ኃላፊነት የሚሰጣቸው ዴስኮች ይሄንን የምርጫ አጀንዳ የራሳቸው አጀንዳ ማድረግ። የኛ አገር ትንሽ ለየት ይላል። የሚዲያ አጠቃቀማችንም ለየት ይላል። የሚዲያ ላንድስኬፑም ታሪኩም ቢሆን ለየት ይላል ከሌላው ጋር ስናወዳደር። ይሄ ደግሞ ምን አመጣቷል? አሁን ቀደም ብሎ ምርጫ ባልነበረበት ጊዜ፣ ምርጫ ማለት ምን ማለት ነው? ሚዲያ እንደዚህ ባልተስፋፋበት ጊዜ ኢንፎርሜሽን እናገኝ የነበረው ከጥቂት ከአንድ ሬዲዮ እና ከአንድ ቴሌቪዥን በላይ ባልነበረበት ጊዜ ያ ኢንፎርሜሽን ወሳኝ ኢንፎርሜሽን ነበረ ምርጫ ስላል ነበረ። ከዛ በኋላ ግን ሚዲያው ላንድስኬፕ እየሰፋ መጥቶ ብዙ የተለያዩ የሚዲያ በቁጥር ማለት ነው እድገት ያየንበት ስለሆነ አሁን ይደረስንበት ከዚህ ከመንግስትና ከግል ከሚሉት የባለቤትነት ጥያቄዎች ውስጥ አልፎ አሁን የማህበረሰብም አለ የሶሻል ሚዲያውም እንግዲህ አገልግሎት ላይ ናቸው። ግን የኛ ባህሪ የተቀባዮቹ የኢንፎርሜሽን ተጠቃሚዎቹ ባህሪ ምን አይነት ባህሪ ነው? አደገኛ የሚሆነው እሱ ነው። ሚዲያን ኢንፎርሜሽን ለምንድን ነው የምንቀበለው? ምን ወስደው? የሚዲያን ኢንፎርሜሽን ለምን አገልግሎት ነው የምንቀበለው? ምን ልናረግበት ነው? አንድ ዜና ስንሰማ ያን ዜና ምን ልናረግበት? እንግዲህ የተለያየ ዓላማ ሊኖረው ይችላል ሰው ኢንፎርሜሽን የሚፈልግበት በዚህ አሁን ሰለጠነ በሚባልበት ዓለም ውስጥ ማለት ነው። እና ለብዙ ነገሮች ኢንፎርሜሽን ያስፈልጋል። ያ ኢንፎርሜሽን ግን ከትክክለኛው ምንጭ ነው? ኃላፊነት ከሚሰማው ምንጭ ነው ወይ? ወቅቱና ጊዜውን የተጠበቀ ኢንፎርሜሽን ነው ወይ? ታማኒነት አለው ወይ? ኃላፊነትና ተጠያቂነት አለው ወይ? ቼክ ቬሪፋይ ይደረጋል ወይ? ቼክ ይደረጋል? ትክክል አለመሆኑና መሆኑ ማጣራት የሚቻልበት ትክክለኛ አድራሻ አለ? ተጠያቂነት አለ? ኃላፊነት አለ? እነዚህ ነገሮች ምን ያህሉን እናሟላለን በየሳስብ ትንሽ የሚያስቸግር ይመስለኛል፣ በተለይ በሶሻል ሚዲያው ላይ። ስለዚህ እንደዛን በህግ ማቀፍ ውስጥ ማስገባት አስፈልጊ ይመስለኛል። ሶሻል ሚዲያ አሁን ህግ ወጥቶለታል። ተጠያቂነትና ኃላፊነት እንዲሰማቸው ለማድረግ የተሞከረበት አሰራር አለ። ለዚህ ምርጫም ይሄ አጋዥ ሮል ይጫወታል ብለን እናስባለን። እነዚህ በቋሚነት መደበኛ የሆኑ የሚዲያ ተቋማት ግን ተጠያቂነት፣ ኃላፊነት፣ አድራሻ ያላቸው ስለሆኑ ለሚሰሩት ስራ ለሚያቀርቡት ዘገባ ተጠያቂነት አላቸው፣ ኃላፊነት አላቸው። አሁን ዋናው ጉዳይ ሶሻል ሚዲያው ሜንስትሪም የማድረግ ጉዳይ። ይሄ ወደ ኋላ ተመልሰን ስናይ የአሜሪካውን አሁን የቀርቡን የትራምፕን ስናይ በሶሻል ሚዲያ የተደረገው ጦርነት እና ያንን ደግሞ የራሱን አካውንት እንኳን እስከ መዝጋት የተደረሰበት ነው ስርዓቱ። ምክንያቱም ጠንካራ የሚዲያ ተቋማት ስላለ፣ ጠንካራ የዲሞክራሲ ተቋማት ስላሉ፣ የብዙ አመታት ውጤት ስለሆነ። እኛ ሀገር ይሄንን የሚቆጣጠር አካል የተደራጀ አካል አለ፣ በአዋጅ የተቋቋመ የኢትዮጵያ ብሮድካስት ባለስልጣን ነው። እንግዲህ ምን ያህል የሰው ኃይልና አቅም እንዳለው አላቅም፣ እነዚህን ሁሉ የመቆጣጠርና ኃላፊነት የመስጠት
አሁን ምርጫው ተጨማሪ ኃላፊነት ይዞ ስለመጣ ለምሳሌ ተፎካካሪዎች ተወዳዳሪ የፖለቲካ ፓርቲዎች ያየር ሰዓት እንዲጠቀሙ ጋዜጦችን አምድ እንዲጠቀሙ በምርጫ ቦርድ ፕሮግራም ወጥቶላቸዋል ከኢትዮጵያ ብሮድካስት ባለስልጣን ጋር ማለት ነው አብሮ የሚሰራበት እነዚህን ተከታትሎ የማስፈጸሙ ጉዳይ በትክክል መሄድ አለመሄዱን የሚከታተል አካልና ተቋም ወሳኝነት አለው። መልካም። ሌላው እንግዲህ ተያይዞ የሚነሳው ነገር ከምርጫ ጋር በተለይ እኩል ለሁሉም በምርጫው በሚሳተፉ አካላት ለሁሉም አክተሮች ለሁሉም ፓርቲዎች እኩል ፕላትፎርም የመፍጠር ኃላፊነትና የእኩል የሆነ የሚዲያ ሽፋን የማቅረብ ጉዳይ ነው። ይህ እንግዲህ በህግም ሚዲያዎች አስገዳጅ ሆኖ የሚጣልባቸው ኃላፊነት እንደሆነ እናውቃለን። በተለይም ምርጫው ሲቀርብ ከዚህ ከካምፔኒንግ ጊዜ ጀምሮ ያለውን ሂደት እንዲያስተናግዱ በሚል ማለት ነው። ከዛ ባለፈ ግን ገዢው ፓርቲ ላይ በተደጋጋሚ የሚነሱ ነገሮች አሉ። ቀድሞ ገዢው ፓርቲ በብዙ መልኩ የሚዲያ ዩዜጁም የሚዲያ አጠቃቀሙ ፕሪቪሌጅድ የመሆን ነገር አለው በሚል የሚነሳ ነገር አለ። ምክንያቱም ሌሎች ሁኔታዎችን አስተካክሎ በመንግስታዊ አክቲቪቲዎች አስመስሎ የፓርቲ አክቲቪቲዎችን ወደ ህዝቡ የማስረጽ አካሄዶች እነኚህ ቀድመው ከሌሎች ፓርቲው በተለየ ፕሪቪሌጅድ የመሆን ጉዳይ አለ በሚል ይነሳልና ከዚህ አንጻር እኩል የሚዲያ ሽፋን እንዲኖራቸው ፓርቲዎችን በማድረግ እኩል ፕላትፎርም ከመፍጠር አኳያስ ምን ማንሳት ይቻላል በእኛ ሀገር ሁኔታ? አሁን እንግዲህ እኩል የሚለው ምናልባት ትንሽ ሲፍታታ እኩል ስንል እንግዲህ እስከምን ድረስ እንደሆነ ትንሽ ማሰብ ያስፈልጋል። እንደው አንድ እጅ አንተ ነው አንድ እጅ አንቺ ነው የሚለው እኩልነት እዚህ ጋር የሚሰራ ይመስለኛል። ግን በተቻለ መጠን ይችን ውሱን ሪሶርስ አሁን ውሱን ነጭ ሚዲያ በቂ አይደለም ለዚህ population ግን ያለችውን ውስን ሪሶርስ እንደ ሪሶርስ سنጠቀምበት ኃላፊነት በተሞላውና ተጠያቂነት በተሞላው አጠቃቀም بنጠቀም ውጤታችንን የተሻለ ሊያደርግ ይችላል። ስለዚህ ያዝግጁነት ሊኖር ይገባል። ያ አጠቃቀም ደግሞ በመመሪያ ላይ የተመሰረተ ነው። የምርጫ ቦርድ ያወጣው መመሪያ አለ የዚህ ሚዲያን አጠቃቀም በሚመለከትና ያነሳሹ አንዳንድ የሚታዩ ጉለቶች አሉ። እነሱ ባለፈው እኔ አንድ የሆነ ዜና ሰምቻለሁኝ እንደዚህ ኢንተርፌር ያደረገ ነው ምርጫ ቦርድ ትክክለ አለመሆኑ ሊያሳውቀ ነው አካሄዱ እስከምን ድረስ ሄዶ ማስከበር ይችላል የሚለው ነገር በጥያቄ ውስጥ ቢቀመጥም ማለት ነው። ነገር ግን በቃ ያለውን ውስን ሪሶርስ ሁሉም በተቻለ መጠን ተወዳዳሪዎች ኃላፊነትና ተጠያቂነት ባለበት መንገድ እንዲጠቀሙ የማድረጉ ጉዳይ አለ። ስለዚህ የአቃቤ ሕግና ከኢትዮጵያ የብሮድካስት ባለስልጣን ጋር አብሮ ያስፈጽሙት ይመስለኛልና እኛ የተጀመረውን ይሄንን የመጀመሪያ ቀድመ ምርጫ ሂደቶችን በደንብ አሳክቶ ወደ ምርጫው ጊዜና ከምርጫ በኋላ ሊመጣ ወደሚችለው ውጤት የማስኬዱ ጉዳይ እዛኛው መስመር ውስጥ የመግባቱ ጉዳይ በዋናነት ሊያሳስበን ይገባል። ይሄ ደግሞ ባለሙያና የሙያ ዕውቀትን የሙያን ስነ ምግባርን መከተልና መፈጸም ያስፈልጋል። ልክ ዩኔስኮ ባለው ነው ማጠቃለል የምፈልገው። ምክንያቱም ወደ ቀደመው ወደ መሰረቱ መመለስ ነው። ምንድነው መሰረቱ? ሙያዊ መሰረት ነው። የሙያ ስነ ምግባር መሰረት ነው። ጥሩ። በስተመጨረሻም ሁለት ነጥቦች ላይ ሐሳቦችን እንካፈልና እናጠቃል። እስካሁን ባለው ሁኔታ በእንግዲህ አምስት ያህል ምርጫዎች ተደርጓል። ይሄ ስድስተኛው ነው። በዛ ጊዜም የነበረውን ጨምሮ አጠቃላይ የዚህ ሀገር የሚዲያ ሁኔታ ውስጥ
የሚዲያ ልምምድ ውስጥ እስካሁን በነበረን በመጣንበት ሂደት የፕሮፌሽናሊዝም ወይም ደግሞ የፕሮፌሽናል ፕራክቲስ አጠቃላይ በርሶ እይታ እንዴት ዲፋይን የሚያደርጉት ነው? የዚህ ሀገር የዲሞክራሲ ግንባታ ውስጥ ደግሞ ሚዲያ ራሱን የቻለ ትልቅ ተቋም ተጽዕኖ ያለው በሚፈለገው ልክ እንዲሆን እንዴት ነው ወደ መንገዱ ማስገባት የሚቻለው? ከነበረው ምናልባት የተሳሳተ አካሄድም ከነበረ ከዚህ ቀደም? አዎ፣ እኔ የሁለተኛውን ጥያቄ ለማስቀደም ነው የምፈልገው። የሚዲያ ተቋም እንደ ተቋም ሊያድግ፣ ሊጎለብት፣ ሊታገዝ ይገባል እንደ ተቋም። ይሄ ደግሞ የመንግስትም ኃላፊነት ነው፣ የህዝብም ኃላፊነት ነው፣ የባለሀብትም ኃላፊነት ነው፣ የሀገር ኃላፊነት ነው። በአጠቃላይ ሚዲያ ራሱን ችሎ ሚዲያ ተቋማት በሙያ ላይ የተመሰረተ ተቋም ሆነው እንዲወጡ የማድረግ የአቅም ግንባታ፣ የሙያ ብቃት፣ የማብቃት ስራዎች መሰራት አለባቸው። እንደ ጠላት ወይንም እንደ መሳሪያ ሳይሆን፣ መታየት የሌለበት ሳይሆን፣ ጠቃሚ ተቋም መሆኑ ይሄ ተቋም ደግሞ በሙያው እና በሙያው ስነ ምግባር የበሰሉ የተደራጁ የዳበሩ ባለሙያዎች የሚሰሩበት ኃላፊነትና ተጠያቂነት ባለው መንገድ ስራቸውን የሚሰሩበት ተቋም ሆኖ ማደግ መበልጸግ አለበት ብዬ አስባለሁ። ይሄን ማየት በጣም ያጓጓኛል፣ መሰረቱ እሱ ስለሆነ ብዬ ነው። ወደ ቀደሙት ምርጫዎች ስንሄድ የቀደሙት ምርጫዎችን ብዙም አልሄድም፣ ወደዛ አልገባም። ግን ምርጫ 97ን እንደ ምሳሌ ላነሳ እችላለሁ። በመልካም በጎነቱ ምንድን ነው? በሚዲያ ተሳትፎ በጣም ጥሩ ተሳትፎ ነበረ። በዚህ ሀገር ታሪክ እንግዲህ ታሪክ መዝግቦ እናነባለን ለወደፊቱ፣ በጣም የሚዲያ ተሳትፎ በጣም ወሳኝ ነበረ፣ ከምን ጊዜውም የበለጠ። በአይነትም በብዛትም የሚዲያ ነበረ በወቅቱ፣ በግልም በመንግስትም በሌሎችም። ያ የምርጫውን ውጤት ለመለወጥ እንዲቻል አድርጓል። የምርጫው ውጤት ከአገሪቱን ከሚመራው በወቅቱ ከነበረው ፓርቲ እጅ እንዲወጣ አድርጓል። ይሄ የሚዲያ ተሳትፎ በጣም ወሳኝ ስለነበረ፣ ይሄንን እንዴት ደረሱበት? ለምንድን ነው ብልጭ ብሎ የጠፋው? ለምንድን ነው ያልተደገመው ብሎ ማሰብ ያስፈልጋል። ጥናትና ምርምሮች ብዙ ሊሰሩ ይገባል፣ አልተሰራም። ግን የምርጫውን ውጤት ለመለወጥ የሚያስችል ተሳትፎ ነበራቸው ሚዲያ ተቋማት። በኋላ ተገልብጦ ሚዲያው ደግሞ እንደገና ኢላማ ሆኖ ከዛ በኋላ የላንድስኬፑ በጣም የተመታበት እና የተለወጠበት ሁኔታ ነው ያለው። ሎሬት አማኑኤል አብዲሳ ወደ ከአዲስ አበባ ዩኒቨርሲቲ ስኩል ኦፍ ጆርናሊዝም ወደ ፕራይም ወቅታዊ መጥተው ላነሳናቸው ጥያቄዎች ሀሳቦትን፣ ማብራሪያዎትን ስላካፈሉ በተመልካቾች ስም እጅግ አድርገን ነው የምናመሰግነው። አመሰግናለሁ። ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ ሲደርስ የቆየውን የዛሬውን የፕራይም ወቅታዊ ዝግጅታችንን ነበረ። እንግዲህ ስትከታተሉት እንደቆያችሁት በተለይ የመገናኛ ብዙኃን በሚጫወት ሊኖራቸው ስለሚገባ ሚና በርካታ ሀሳቦችን አንስተናል። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በሌሎች ርዕሰ ጉዳዮች ፕራይም ወቅታዊ ወደ እናንተ ይመለሳል። ሳምንት ስለተከታተላችሁን ዳግም እናመሰግናችኋለን። ውብርስ ተሰማ ነበርኩኝ። መልካም ጊዜ።